በዚች በመኖርባት ዓለም በየቀኑ በርካታ ወንጀሎች ይፈጸማሉ። ከስርቆት እስከ አስገድዶ መድፈር ይባስ ብሎም እስከ ነፍስ ማጥፋት ድረስ ያሉ ከባባድ ወንጀሎች ይሰራሉ። እነዚህ ቀላልም ሆነ ከባድ ወንጀል ይሰሩ ሰዎች በጋ ካላት ተይዘው ለፍርድ ቀርበው እንደየስራቸው ቅጣታቸውን ይቀበላሉ። ነገር ግን አንዳንድ ከህግ በላይ ይሆኑና ለመስማት እንኳን የሚዘገንን የሰው ልጆች ይፈጽሟቸዋል ተብለው የማይታመኑ ወንጀሎችን ይሰሩ። ድራችን ካስተናገደቻቸው ወንጀለኞች አምስት በጣም አስከፊ ወንጀለኞችን እንመለከታለን። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዝኩ። ቻናሉ አዲስ ሆናችሁ ካላችሁ ሰብስክራይብ፣ ላይክ እና ሼር ማድረግ እንዳትረሱ። አብራችሁኝ ቆዩ። አምስተኛ፣ ኒኮ ጀንኪን። የ34 ዓመት ወጣት የሆነው ኒኮ ጀንኪን ብዙዎቻችሁ በቲክቶክ ታውቁታላችሁ። ብዙ ቻሌንጆችም በዚሁ በቲክቶክ ድረገጽ ላይ ተሰርተውበታል። ታዲያ ይህ ሰው ማን ነው? ምንስ አድርጎ ታሰረ? ፍርድ ቤቱስ ለዚህ ሰው የሰጠው ፍርድ ምንድን ነው? የሚሉትን እናያለን። ከስሙ ስንጀምር ኒኮ ጀንኪን በመባል የሚታወቅ ሲሆን የ34 ዓመትም ጎልማሳ ነው። በአራት ሰዎች ግድያ ተጠርጥሮ ነበር በቁጥጥር ስር የዋለው። ይህ ግለሰብ ወንጀል መስራት የጀመረው ገና በ15 ዓመቱ የመኪና ጎማዎችን በመፍታትና መኪናዎችን በመስረቅ ነበር። ታዲያ በመኪና ዘረፋ የተጀመረው ወንጀል እያደገ ሄዶ ጎረቤቶቹ የነበሩትን አራት ሰዎች በአስር ቀን ውስጥ ሊገድሏቸው ችሏል። በዚህ ሰው ከተገደሉ ሰዎች መካከልም ከርቲስ ብራድፎርድ፣ ጆዋን፣ ጆርጅ እና አንድሬው የተባሉ ጎረቤቶችን ሆን ብሎ ገድሏቸዋል ሲል ፍርድ ቤቱ ክስ መስርቶበታል። ፍርድ ቤቱ ስለዚህ ግለሰብ ሲናገር በዚህ ከተማ እንደዚህ አይነት ጨካኝና አደገኛ ወንጀለኛ ታይቶ እንደማይታወቅ ገልጿል። የተናገሩትን ሰዎች ከመግደል ወደኋላ የማይለው ኒኮ ባህሪው በጣም ቁጡና ከተናደደ የሚያደርገውን የማያውቅ ሰው ነው። በስተመጨረሻም ዳኞቹ ለ400 ዓመት በስር እንዲያሳልፍ ፈርደውበታል። ነገር ግን ክሱ ይሻሻል በማለት ይግባኝ በመጠየቁ ፍርዱ ተሻሽሎ በሞት ቅጣት እንዲቀጣ ተወስኖበት ፍርዱንም ተቀብሏል። አራተኛ፣ ዘ ሪል ፔኒዋይስ። የሆረር ፊልም ተመልካችና አድናቂ ከሆናችሁ በእርግጠኝነት ኢት የተሰኘውን የሆረር ፊልም አይታችሁታል። ታዲያ በዚህ ፊልም ውስጥ ፔኒዋይስ ተብሎ የተሰየመ ካራክተር አለ። እሱም ህፃናትን የሚያጫወት መስሎ ህፃናትን በማፈንና በመግደል የሚታወቅ ካራክተር ነው። ወደ 1980 ልመልሳችሁ። ይህ የምትመለከቱት ግለሰብ ጆኒ ዊንግዝ ይባላል። ይህ ሰው ከውጭ ላየው ጥሩ ቤተሰብ ያለውና ተጫዋች ሰው ይመስላል። ነገር ግን ይህ ሰው ድብቅና ሚስጥራዊ ህይወት ነበረው። ፖጎ ክላውን እያለ የሚጠራውን አለባበስ በመልበስ ህፃናትን ያዝናናል። በህፃናት ልደት ላይም ይገኛል። ከቆይታ በኋላ ግን ህፃናቱን አፍኖ እየወሰደ ይገላቸው ነበር። እሱ በሚኖርበት አካባቢ እጅግ በጣም ብዙ ህፃናት የገቡበት ጠፍቷል። ፖሊስም ባደረገው ማጣራት የቤቱ ቤዝመንት ውስጥ የበርካታ ህፃናት ሬሳ የተገኘ ሲሆን ከቤቱ በስተጀርባ የሚገኘው ወንዝ አጠገብም የብዙ ህፃናት ሬሳ ሊገኝ ችሏል። ፖሊስ ለምን ይህን እንዳደረገ ሲጠይቁት ምንም አይነት ምላሽ መስጠት አልቻለም። ፍርድ ቤት ቀርቦም የእድሜ ልክ እስራት ተፈርዶበት በእስር ቤት ይገኛል። ይህ ሰው ምንም አይነት ሰብአዊነት በውስጡ የሌለበት ሰው በሚል በዓለም ላይ ካሉ አደገኛ ወንጀለኞችም አንዱ ሊሆን ችሏል። ሶስተኛ፣ ዘ ሬድ ሪፐር። በራሽያ ይኖር የነበረው ይህ ሰው ከመቶ በላይ ሴቶችን በመግደልና ህፃናትን በመድፈር የዓለማችን አደገኛ ወንጀለኛ ተብሏል። ይህ ሰው መግደል ከጀመረ በ12 ዓመታት ውስጥ 52 የሚጠጉ ህፃናትንና ሴቶችን ገድሏል። ይህ ሰው እነዚህን ወንጀሎች የሚሰራው እጅግ ጥንቃቄ በተሞላበትና ማንም ምንም ሊጠረጥር በማይችልበት መንገድ በመሆኑ ፖሊሶች ስለዚህ ሰው በቂ ማስረጃ ማግኘት ባለመቻላቸው ወደ እስር ቤት ቢያስገቡትም ፍርድ ቤቱ ሊለቀው ችሏል። ከተፈታም በኋላ ከ50 የሚበልጡ ሴቶችን ገድሏል። በዚህኛው ግን ከህግ አካላት አይን ማምለጥ አልቻለም ነበር። ተይዞም ለፍርድ ቀርቦ ለምን ይህን ድርጊት እንደፈጸመ ሲጠየቅ ሴቶችን ስለምጠላ ነው የሚል መልስ የሰጠ ሲሆን የራሽያ ፍርድ ቤትም ይህ ሰው በሞት እንዲቀጣ ፈርዶበታል። ሁለተኛ፣ ኮሊ ዊልሰን። ይህ ግለሰብ ኮሊ ዊልሰን በመባል የሚታወቅ ሲሆን እስካሁን ድረስም በቁጥጥር ስር አልዋለም። በአሜሪካ በጣም ከሚፈለጉ ወንጀለኞች አንዱ የሆነው ኮሊ ብዙ መሳሪያ እንዲኖረው ካለው ጉጉት የተነሳ ብሉፕሪንት የተባለ ሶፍትዌርን የሰራ ሲሆን ይህ ሶፍትዌር 3D ፕሪንተር ላይ የሚጫንና ሙሉ በሙሉ እጅግ በጣም ዘመናዊ የሚባሉ መሳሪያዎችን ፕሪንት ማድረግ የሚችል ነው። ታዲያ ይህ ሰው ይመኘው የነበረውን የብዙ መሳሪያ ባለቤት የመሆን ምኞትን ከህግ ባፈነገጠ መንገድ ፍቃድ የሌላቸውን መሳሪያዎች በመያዝ ከዚህም ባለፈ ይህንን ሶፍትዌር ኢንተርኔት ላይ በመጫን
ብዙዎች እንዲያቆት በማድረጉ የብዙዎች እጅ ውስጥ ሳይገባ በመንግስት እንዲጣፋ ተደርጓል። ይህ ወንጀለኛ በሞት ሊያስቀጣው የሚችሉ ብዙ ወንጀሎች እንደፈጸመም ተገልጿል። አንደኛ ቤሊ ገንስ ለመግደል ስትል ባል የምታገባው ሴት ቤሊ በስደት ከኖርዌይ ወደ አሜሪካ ከሄደች በኋላ በአሜሪካ ኑሯን አድርጋ እየኖረች በነበረበት ሰዓት እንደሷ ከኖርዌይ የተሰደደ ባል ታገባለች። አራት ልጆችንም ትወልዳለች። ነገር ግን ሁለቱ ልጆቿ ገና በልጅነታቸው ይሞታሉ። ሲተዳደሩበት የነበረው ሱቅም በእሳት አደጋ ምክንያት ይወድምባቸዋል። ብዙም ሳይቆይ ደግሞ ባለቤቷ በካንሰር ምክንያት ይሞታል። በዚህም መንግስት የኢንሹራንስ ካሳ ይከፍላታል። ታዲያ ይህ የኢንሹራንስ ገንዘብ የጣፈጣት ቤሊ ሌላ ባል ለማግባት ወሰነች። ሁለተኛ ባሏንም ታገባለች። ታዲያ ይህ ያገባችው ሰው ብዙም ሳይቆይ ነበር በፈላ ውሃ ተቀቅሎ በብረት ተቀጥቅጦ ሞቶ የተገኘው። ከቤታቸው ራቅ ብሎ በሚገኘው ወንዝ ውስጥ ተወርውሮ በፖሊስ አማካኝነት ሊገኝ ችሏል። ፖሊሶቹም ስለ ግድያው ሲመረምሩ ማን እንደገደለው ምንም አይነት ፍንጭ ሊያገኙ አልቻሉም ነበር። ታዲያ ይህች ሴት አሁንም በድጋሚ ከመንግስት ካሳ ትቀበላለች። እሷ ባል እያገባች ስትገደል መንግስት የኢንሹራንስ ካሳ ሲከፍላት ይህን ድርጊት ለ15ኛ ጊዜ ፈጽመዋለች። ማለትም 15 ባሎችን በተከታታይ እያገባች በመግደል 15 ጊዜ ከመንግስት የኢንሹራንስ ካሳ ተቀብላለች። ነገር ግን ከዚህ በላይ ልትቀጥል አልቻለችም ነበር። ይህንን ድርጊት እንደምትፈጽም ፖሊሶች ስላወቁ ወደ ህግ አካል ያቀርቧታል። ፍርድ ቤቱ ጉዳዩን ከመረመረ በኋላ ይህችን ሴት በሞት ፍርድ እንድትቀጣ ወስኖባታል። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ ምድራችን ስላስተናገደቻቸው ስለ እነዚህ አስከፊ ወንጀለኞች ከብዙ በጥቂቱ እንዲያስቃኟችሁ፣ የተቀሩትን ደግሞ በቀጣይ በሌላ ቪዲዮ ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።